ይችላል። ለምሳሌ ከጅማ ጋሮ እንደሚሰራው ማለት ነው። ድሮ ማስፋልት ነው፣ አሁንም ማስፋልት የሚጠገ ነው የሚሰራው። በዛም ይቆጠራል፣ በዚህም ይቆጠራል። ነገር ግን የሚያስደነግጠው ነገር አጠቃላይ ኔትወርኩ ሳይሆን ኢራ የሚባለው ኢትዮጵያን ሮድ አድሚኒስትሬሽን ድሮ ኦቶሪቲ የነበረው የሰራቸው ኮንክሪት አስፋልቶች ከሪፎርም በፊት 13000 ኪሎ ሜትር ነበሩ። በኢራ ብቻ የተሰሩ ኮንክሪት አስፋልት በኢትዮጵያ ውስጥ 700 ኪሎ ሜትር መንገድ አጠናቆ አስገብቷል። 8113 ኪሎ ሜትር አሁን እየተገነባ ነው ያለው፣ ግማሹ በሚቀጥለው አመት፣ አንዳንዱም ከሁለት አመት በኋላ የሚያልቅ ተጨማሪ 9102 ኪሎ ሜትር እናንተ በጀት አጽድቃችሁ ኮንትራክት ወጥቶለት፣ ግማሹ ጨረታ ከወጣ በኋላ ጸጥታ ምክንያት በጀት እያለው ያልተጀመረ፣ አንዳንዱ ኮንትራክቱ ችግር ኖሮበት ተሰርዞ ድጋሜ የጨረታ ፕሮሰስ ላይ ያለ፣ ቢያንስ ግን በጀት የጸደቀለት ያለቀና የተጀመረ ስትደምሩ 22000 ኪሎ ሜትር ነው። ይሄ ተረት ቁጥር አይደለም። ኢራ ሄዳችሁ ከየት እስከየት ከተማ መቼ ተጀመረ በስንት ብር ብላችሁ ማጣት ትችላላችሁ። ከ22000 ውስጥ 9000 በጸጥታና አንዳንድ ምክንያት ያልተጀመረ ቢሆንም ድሮ የነበረንን ቁጥር የሚያክለው አስፋልት ግን ኢትዮጵያ ውስጥ አሁን እየተገነባ ይገኛል። ሪፎርም ያመጣው ውጤት ይሄ ነው። ይሄን አዲስ አበባን እንመልከት። አዲስ አበባ ብቻ ባለፉት 3 ዓመታት አዲስ አበባ ውስጥ 151 ኪሎ ሜትር አስፋልት ተሰርቷል። ተጠናቆ ስራ ጀምሯል። አንዳንዱ እስከ 60 ሜትር ስፋት አለው። 151 ሲባል ለገጠሮቹ 7 10 ሳይሆን እስከ 60 ሜትር ስፋት አለው። ከአስፋልት ውጪ 470 ኪሎ ሜትር ኮብልስቶን ተሰርቷል። አዲስ አበባ ውስጥ ባለፉት 3 ዓመት ተኩል ገደማ 470 ኪሎ ሜትር። በጣም የሚገርመው እዚሁ ምክር ቤት ላይ አዲስ አበባ ውስጥ በርካታ ሰዎች ቤት የላቸውም፣ አይ ሚን መኪና የላቸውም። አስፋልት ብቻ ሳይሆን ሰፋ ያለ ወቅቦ ያስፈልጋል ብዬ ነበር። ታስታውሱ ከሆነ 116 ኪሎ ሜትር ሰፋፊ የእግር መንገዶች ተገንብተዋል። ልክ በዚህ በአራት ኪሎ መንገድ እንደምታዩት፣ ቸርቸ ጎዳና እንደምታዩት፣ ወደ ሜክሲኮ እንደምታዩት ሰፋፊ የእግር መንገድ ከዚህ ቀደም በዚያ ሳይዝ ያልነበረ በዚያ ጥራትም ያልነበረ 116 ኪሎ ሜትር ተገንብቷል። ይሄ ብቻ አይደለም። ከተማ ውስጥ ትራፊክ መጨናነቅ ስላለ ኦቨርፓሶች፣ የትራፊክ ጃም የሚቀንሱ ቦሌ ሚካኤል፣ ኢምፔሪያል፣ መብራት ኃይል አካባቢ እየተፋጠኑ ይገኛሉ። ከሳር ቤት ጎተራ ያለው ሁለት ዓመት ተኩል ገደማ የፈጀው መንገድ አሁን እያለቀ ያለው የምታውቁት በአዲስ አበባ ውስጥ የመጀመሪያውን ረዥም ታናል የያዘ ነው። የመጀመሪያው ታና የተገነባው አሁን ነው፣ ከፑሽኪን ጎተራ። የእሳቸውን ምርጫ ቦታ ትንሽ ነካ አድርጌ ባልፍ ደስ ይለኛል። ምዕራብ ጎጃም በኢትዮጵያ ውስጥ ከፍተኛ የመንገድ ችግር የነበረበት ዞን ነው። ከፍተኛ በጣም የሚገርሙት የተከበረቱ ክርስቲያን፣ በምዕራብ ጎጃም ባለፉት ሁለት ዓመት ተኩል ሶስት ዓመት ገደማ 504 ኪሎ ሜትር መንገድ እየገነባ ነው። 504 ኪሎ ሜትር አንድ ዞን። ሪፎርም ለጎጃም የመጣው ይሄ ነው። 504 ኪሎ ሜትር። ይህንን ሳወራ ባሌ ከሪፎርም በፊት ሁለቱ ዞኖች 10 ምናምን ኪሎ ሜትር አስፋልት ብቻ ነበራቸው። ጎባ ሮቤ ብቻ የለም አስፋልት። ምዕራብ ጎጃም፣ ምስራቅ ጎጃም በአማራ ክልል ውስጥ 25%ቱን ምርት የሚያመርት በጣም ምርታማ ዞኖች ናቸው። መንገድ የሚያስፈልጋቸው እንደተነሳው ማዳበሪያ የሚያስፈልጋቸው በኋላ መጣበታለሁ፣ በግብርና ከፍተኛ ምርት የሚገኝባቸው ታታሪ ሰራተኛ ያለበት አካባቢ ነው። ያን ታሳቢ አድርገን ትክክል አልነበረም የነበረው እሳቤ። ምዕራብ ጎጃም አምራች ስለሆነ መንገድ ያስፈልገዋል ተብሎ ከጅጋ ቋሪት ቲሊሊ 121 ኪሎ ሜትር፣ ከደንበጭ ፈረስ ቤት አዴት 137 ኪሎ ሜትር፣ ዱርቤት ቁንዝላ 135 ኪሎ ሜትር፣ ማንኩሳ አብር ሸለቆ 36 ኪሎ ሜትር፣ ቡሬ ጎመራ 43 ኪሎ ሜትር፣ ቆንጂ ቆለላ 11 ኪሎ ሜትር፣ ባህር ዳር ጢስ ቤት 21 ኪሎ ሜትር። በድምሩ 504 ኪሎ ሜትር በአንድ ዞን እንገነባለን። በነገራችን ላይ እነዚህ መንገዶች ሲገነቡ አንደኛ ያስቀረነው ጉዳይ ሽሮ ፈሰስ የሚባል ይቁም ነው።
አሮጌ መኪናና ሽሮ ፈረስ ፈሰስ ለኢትዮጵያ አይጠቅምም ይቆም ብለን ኮንክሪት አስፋልት ብቻ ነው ያነሳውት። ሶማሊያ ክልል ቀድም እህት ያነሳችሁ ሶማሊያ ክልል በዚህ 2 3 አመት የሰራነው መንገድ ሶማሌ ክልል ከሆነ ጊዜ ጀምሮ አልነበረውም። በአማራ፣ በደቡብ፣ በኦሮሚያ በተለይ የተዘነጉ ቦታዎች እንደ ባሌ፣ እንደ ወለጋ፣ እንደ ጎጃም የተዘነጉ ቦታዎች ከፍተኛ የሆነ ስራ የተሰራ ነው። እስካሁን የነበረንን ኮንክሪት አስፋልት የሚያክል ነው ባለፉት 3 አመት ተኩል ገደማ ጦርነቱም ኮሮናም ይያለ የተገነባ ያለው ቁጥር አይደለም። ሄዳችሁ ቼክ አድርጉ በቦታ በኪሎ ሜትር በበጀት በመንገድ ረገድ ባለፉት 3 አመት ተኩል ውጊያም ኮሮናም ቢኖር የተሰራው ስራ አስደማሚ ነው። በቂ ነው ወይ? አይደለም። ገና ሩቅ ነው ያለነው። ገና ሩቅ። እዚህ አዲስ አበባ እንኳን በብድር ምክንያት ቃሊቲ ቅሊንጦ ቃሊቲ ቱሉ ዲምቱ 21 ኪሎ ሜትር አንካ በድሮን ብድር ስለከለከለን ቆይቶ የሚሰቃይ የማህበረሰብ ክፍል አለ። እዚህ አዲስ አበባ ሌላውን ትታችሁ አርሲም እንደተባለው ያለው ዲማንድ ያለው ፍላጎትና የኛ አጠቃላይ አቅም አብሮ መሄድ ባለመቻሉ ምክንያት አሁንም የመንገድ ዲማንድ አለ። ቅድም የጎጃም ያነሳውት አምራች ስለሆነ በጎጃም ዞን ውስጥ ብቻ ሳይሆን ከሰሜን ጎንደር እስከ መተማ የሚያገናኘውና ለኤክስፖርት የሚያመቻቸውም ጭምር ስራ እየተሰራ ነው ያለው። የቃሊቲ ቅሊንጦ ጉዳይ የአዲስ አበባ ሰዎች ስለሚሰሙ በሚቀጥለው አመት ኤግዚም ባንክ ባይፈቅድም በእኛ በጀት ስራውን እንጀምራለን። ወደኛ በጀት የምናዞረው ህዝብ ተቸግሯል፣ ተማሯል። አበዳሪውና ቃል የገባው አካል ደግሞ በራሱ ምክንያት ብድር ሊያፋጥን አልቻለም። ይሄ መንገድ ነው። በዚህ ሪፎርም መንገድ ባለፉት 30 40 50 አመታት የነበረን የሚያክል ኮንክሪት አስፋልት የከተማ ሳልጨምር የክልል ሳልጨምር ኢራ ብቻ እየገነባን ያለው አሁን ፕሮሰስ ላይ ያለውን ከጨመርንበት ግን በ40% ከነበረን መንገድ ይበልጣል። ይሄን የቋሚ ኮሚቴ አባላት ኢንትረስት ያላችሁ ሰዎች ኢራ ጎራ ብላችሁ በዝርዝር መረጃ መስጠት ይችላልላችሁ። ለዚህ በመንገድ እጅግ የተሳካ ነገር ነው እየሰራን ያለ ነው። ቀድሞ ሪፎርም ስንታገል መንገድ አድሎ አለ፣ አንዳንድ ቦታ መንገድ አለ፣ ጎጃም መንገድ የለም ብለን ታግተናል። ለጎጃም መንገድ ስለመለስን ትግሉ ተሳክቷል ማለት ነው ከመንገድ አንጻር። ሁለተኛው አየር መንገድ ነው። አየር መንገድ ሪፎርም ሲጀመር 100 ኤርክራፍት ነበረው። ዛሬ 135 ኤርክራፍት አለው። 35% ኤርክራፍት እድገት አለው። መቼ? ኮሮና ውስጥ ሪፎርም ሲመጣ አየር መንገድ 115 ዴስቲኔሽኖች ብቻ ነበሩት። ዛሬ 127 ዴስቲኔሽን አለው ዓለም ላይ። ሪፎርም ስንጀምር አየር መንገድ 3.3 ቢሊዮን ዶላር ሬቬኑ ነበረው። ዛሬ 4.8 ቢሊዮን ዶላር ሬቬኑ አለው። ሪፎርም ስንጀምር ኢትዮጵያ አየር መንገድ ዋናው ኤርፖርት ቦሌ 6 ሚሊዮን ሰው ያስተናግድ ነበር። ዛሬ 22 ሚሊዮን መንገደኞች ያስተናግዳል። መቼ? ኮሮና ውስጥ። መቼ? እያንዳንዱ አየር መንገድ ኮሮና መቋቋም አቅቶት እየወደቀ ባለበት በመንግስታት ካሽ ኢንጀክት እየተደረገ ባለበት አንድ ብር ሳይሰጠው የኢትዮጵያ አየር መንገድ እድገት ላይ ነው ያለው። ለምን? በዚያ መንገድ ተመራ። ሶስተኛ ቴሌኮሙኒኬሽን ሪፎርም ሲጀመር ከስተመር ቤዙ 37.9 ሚሊዮን ነበር፣ ወይ 38 እንበለው 38 ሚሊዮን ነበር። ዛሬ 65.5 ሚሊዮን ደንበኞች አሉት። 27.6 ሚሊዮን ተጠቃሚ ጨመረ ሪፎርሙ። 27 ሚሊዮን ተጨማሪ መጣ ሲባል የተከበረው ምክር ቤት ቀለል አድርጎ ማየት የለበትም። በአንዳንድ አፍሪካ ሀገራት 2-3 አፍሪካ ሀገራት 100% የቴሌኮም አገልግሎት መስጠት የሚያስችል አቅም ጨመርን ማለት ነው። እዚህ አካባቢያችን ያሉ ትናንሽ ሀገራት ብንደምራቸው 27 አይሞሉም። 100% ሰርቪስ ዴሊቨር አደረግን ማለት ነው። ከትርፍ አንጻር ከሬቬኑ አንጻር ያየን እንደሆነ 33.5 ቢሊዮን ብር ነበር
ከሪፎርም በፊት ዛሬስ 55 ቢሊዮን ብር ደርሷል። በ21.5 ቢሊዮን ብር ጭማሪ አለ። ነገር ግን ድሮ የነበረው ታሪፍ ዋጋ እየቀነሰ ቴሌኮም ድሮ የሚያስከፍለው ዋጋ አያስከፍልም፣ ቀንሷል፣ ሬቨኑ ጨምሯል። ቴክኖሎጂ ታቃላችሁ፣ 3G 4G 5G ያለ ያደገ ያለበት መንገድ እሱን ትጪ። ከውጭ እንኳን ታስተውሱ ከሆነ ፍራውድ አለ፣ በውጭ ምንዛሬ የምናገኘው ሀብት እየጠፋ ነው የሚል ስራ ቴሌኮም ጀምሮ ነበር። እስከ 70 ሚሊዮን ገደማ እናስገባ ነበር ያኔ ከውጭ። አሁን 135 ሚሊዮን እናስገባለን፣ ኦልሞስት ደብል ነው። አሁንም ስራ ይፈልጋል፣ የፍራውድ ጉዳይ ሙሉ በሙሉ ያልተፈታ ስለሆነ። ይሄ ቴሌኮም ግጭት እያለ ነው በቁጥርም በትርፍም እድገት ያለው። እዛ ፌስቡክ እንደሚያወራው አይደለም። የሚገርም ነው ሪፎርሙ እያመጣ ያለው ለውጥ። ለምን ታዲያ ፈለግንብህ አልደረሰም? ገና ሩቅ ነን እኛ፣ በቴሌኮም ገና ነን፣ ብዙ ስራ ይጠበቅብናል። ውጤት አልመጣም ሳይሆን ውጤቱ የምንፈልግበት ቦታ አልደረሰም፣ ሩቅ ነው፣ ብዙ ትጋት ይጠበቅብናል ገና። ታስታውሳላችሁ አምና ቴሌብር እንጀምር ቴክኖሎጂ ስንል የነበረውን የፌስቡክ ጩኸት ብትሰሙ አትሰሩትም እኮ ስራው። ግን ዛሬ ቴሌብር 20 ሚሊዮን ደንበኞች አሉት። ወደ 20 ቢሊዮን ብር ትራንዛክሽን አካሂዷል በአንድ አመት ውስጥ። እስካሁን ያሉ ባንኮች ኮመርሻል ባንክን ጨምሮ ተደምሮ ያላቸው የቴክኖሎጂ እንደ ቴሌብር አይነት ሲስተማቸው የኢትዮ ቴሌኮምን ግማሽ ያህልም ተደምሮ። ግን ይሄ ብቻ አይደለም፣ የትራፊክ ቅጣት ኮራፕሽን ስላለበት በቴሌብር ይሁን ብለን ምን ያክል ቼንጅ እያመጣ እንዳለ የምትገነዘቡ ይመስለኛል። አሁን ከላይሰንስ ጋር ከትሬድ ላይሰንስ ጋር የሚያያዝ አብዛኛውን ቴሌብር እያስገባን ነው። ታክስ ሰው እንዳይሰለፍ ቴሌብር እያስገባን ነው። አብዛኛው አስቸኳይ ብር ይፈለጋል እና እኔ ያለሁት ውጭ ሀገር ነው። ከጎን አንድ ወንድሜ በቴሌብር ተጠቃሚ ነው። ጠየቅኩት፣ እዛው ጋቦን ተቀምጦ የሆነ አማውንት ገንዘብ ትራንስፈር አደረገለት። በቃ እኔ የምፈልገው ይሄን ነበር፣ ሰው ሳይቸገር ቶሎ መድረስ የሚችልበትን ነገር መፍጠር ነው። ከዛ አንጻር ቴሌኮም እጅግ አስደማሚ ስራ ሰርቷል። ተጨማሪ ጥረት ያስፈልገዋል፣ በቂ አይደለም፣ ገና ነው፣ ይቆራረጣል፣ ያልደረሰበት አካባቢ አለ። እዚህ ፎርጂ ቢኖር እዛ ስሪጂ ነው ያለው። ገና ብዙ ጥረት ያስፈልገናል። ብዙ እንስራ ማለት የተሰራውን ግን እንካድ ማለት አይደለም። የተሰራው ሪኮግናይዝ ያደረግን የሚጨምረው ሞር ዲማንድ እናደርጋለን። ክቡር ዶክተር በፊት 5 ጨምረን 9 ያደረስ ነው። ከሰም፣ አርጆ ዲዴሳ፣ ኦሞኩራዝ 2 እና 3፣ ጣና በለስ እኛን የጨረስ ነው። ጨርሰን ምን አመጣን? አገዳ 30,000 ሄክታር ብቻ እናርስ የነበረውን 100,000 ሄክታር አስገብተናል። 200,000 ቶን ስኳር እናመርት ነበር እንደ ሀገር፣ አሁን 360,000 ቶን እናመርታለን። ይሄም በርካታ ቦታ የጸጥታ ችግር ስላለ አገዳም ስኳር ላይም ችግር እያለ ማለት ነው። ጣና በለስ በጣም ፕሮፊታብል ምክንያት ነው የቆመው ሲባል እርሶም እንደሚያውቁት በጣም ብዙ ጭቅጭቅ ነበረ። ጣና በለስ ለመጨረስ ከውጭ ብቻ ሳይሆን አገር ውስጥ ካለው አቅም ተጠቅመን ጨረስ ነው። እና ስኳር ላይ እናሻሽላለን ብለን ነበር። 4 የነበረውን 5 ጨምረን 9 ያደረግን አሻሽለናል እኮ። በቂ ነው አይደለም? ገና መሳሳት አለብን። ያልነውን ግን ፈጽመናል። በጣም የሚገርማችሁ ነገር ያልነውን የመፈጸም ብቃትና የሞራል ልዕልና ያለን ሰዎች ነው። ተናግረን ጠብ የሚል ነገር የለም፣ እንሰራዋለን። ሱካር ላይ እርሶ ካነሱ ቁጥር በላይ ችግር የነበረው ሁሉም ፋብሪካዎች በለስም፣ ድዴሳም፣ ወንጂም አንድ ኮርፖሬሽን ስለነበሩ አንደኛው ይበደራል፣ አንደኛው ዕዳ ይከፍላል። እንደ ፋብሪካ አልነበረም። ይሄ ትክክል አለን ብለን በሪፎርም ሰርተን ለይተን እያንዳንዱ ፋብሪካ ኦዲት የተደረገ ነው። ለመጀመሪያ ጊዜ ያ ሁሉ ክራይስ ያለበት ሱካር ፋብሪካ እስከ 2010 ሂሳብ የዘጋው አሁን ነው። አልተዘጋም ሂሳብ። ፋብሪካ መጨመር ብቻ አይደለም፣ ውስጥም በርካታ ስራዎች ይሰራል። ታዲያ ይሄ ሁሉ ስኳር ከጨመራችሁ ለምንድን ነው ምርት የሚቸግረን? ዋጋስ የሚጨምረው ምንድን ነው የሚል ጥያቄ አግባብ ነው። ምክንያቱም የእኛ ዲማንድ እያደገ ነው። የሁሉት የተከበሩ የምክር ቤት አባል
ድሮ እኔ አገር ቤት ይያለው ከጥፍጥና የተለየ ነበር። አሁን ጠላብ ስኳሩ ነው እንደምታቁት። ዲማንድ በጣም ጨምሯል። ሰዎች ስኳር የመጠቀም ነገራቸው ጨምሯል። በሁሉ ምግባችን ውስጥ ስኳር እየገባ ነው። ዲማንድ አድጎ ያመረት ነው ምርት ግን አብሮ እኩል ማደግ አልቻለም። ምርታችንና ዲማንዳችን ለየቅር ሆነ። ለዚህም ሆነ አለበት የቀረው ፋብሪካ መግባት አለበት። ሞር ማረስ አለብን፣ ሞር ማምረት አለብን፣ ፕሮዳክቲቭ መሆን አለብን። በዚህ ጉዳይ ከርሶ ጋር በስማማም በተገባው ቃል መሰረት ግን በጣም በርካታ ስራ ከተሰራባቸው ሴክተሮች አንዱ ስኳር። ይገርሞታል፣ ድሮ በየወረዳው ሲሄዱ ከገጠር ነው የመጣችሁት ብዬ አስባለሁ። አሁን የለም እየቀረ እና የዘይት ልምምድ ጥሩ የነበረው ባህላችን እያጠፋ ነው። ስኳር ግን ስንጀምር ታሪኩን ሰምታችሁ ከሆነ ሰው ስኳር ስለማይወድ ከረሜላ በነፃ እየተሰጠው ነው የተለማመደው። ስኳር እንዲለምድ ከረሜላ ተሰጥቶት ወንጂ ሲጀመር እንደዛ ነበር። እየዞሩ በነፃ ስኳር እንትን ከረሜላ እየሰጡ አለማምደው ነው ቡናውም ጠላውም ሁሉም ስኳር ውስጥ የገባው። ዘይትም እንደዚሁ ነው። ያ የኑግ የተልባ ትራዲሽናሉ በጣም ሄልዚ ነበር፣ ጠቃሚ ነበር። እየቀረ መጥቷል። በተቻለ መጠን መመለስ ያስፈልጋል። ትምህርት ቤት ጥራት ችግር አለ፣ ፈተና ችግር አለ ተብሏል። ትክክል። ከ15000 በላይ ክላስሩም ገንብተናል። ትምህርት ቤቱ እያለ ተጨማሪ ክላስሩም ብለን ኮሮና ከሰጠን ጸጋ አንዱ ክላስሩም እናስፋ የሚለው ነው። ሰው ገሎብናል፣ ኢኮኖሚ ጎርቶብናል፣ እውነት ነው። ትምህርት ቤት ግን ብዙ ክላስሩም ጨምረናል፣ ሰው እንዳይተፋፈን ብለን 15000 1.7 ሚሊዮን ተማሪ ኢትዮጵያ ውስጥ ዛሬ ይመገባል። ይሄ እኮ በጣም የሚገርም የሚያስደስት ተአምር እኮ ነው። 1.7 ሚሊዮን ተማሪ በቀን 2 ጊዜ ትምህርት ቤት በነፃ ይመገባል። ይህን የምናውቀው አሜሪካ ነበር፣ ኢትዮጵያ ተጀምሯል። በቂ ነው አይደለም፣ ብዙ ስራ ያስፈልጋል። ጅማሮ ግን ዲናይ መደረግ የለበትም። ኢንዱስትሪን በሚመለከት ኢትዮጵያ ታምርት የሚባል በጣም ጥሩ ጅማሮ የኢንዱስትሪ ሚኒስቴር ጀምሯል። ዋና ዓላማው አጠቃላይ ያሉ ኢንዱስትሪዎች ቢያንስ 50% ማምረት እንዲችሉ ነው። ይሄ ጅማሮ ጥሩ ውጤት እያመጣ ነው፣ ይጠናከራል። ግን ይሄ ብቻ አይደለም። ከሪፎርም በፊት ኢትዮጵያ 3 ኢንዱስትሪያል ፓርክ ነበራት፤ ሐዋሳ፣ ኮምቦልቻና መቀሌ። ከሪፎርም በኋላ 12 ገንብታለች፤ 3 አግሮና 9 ኢንዱስትሪያል ፓርክ። በየትኛው መዘኛ በየትኛው በስኳርም በቴሌም በአየር መንገድም በመንገድም ከፈ ነገር ግን በዛው ልክ የሚሰርቅ የሚያላግጥ ወሬ የሚተነትን መፍትሄ የማያመጣ ደግሞ ስላለ ከዚያ በላይ መሄድ ሲገባን የቀነሰ ነገር ይኖራል። ኢንዱስትሪ ላይ የኢነርጂ የፋይናንስ ሎጂስቲክስ እና ቢሮክራሲ ችግር ይፈታ እና ከ50% በላይ ቢያድግ ምርታችን በእርግጠኝነት በከፍተኛ ደረጃ ለውጥ ያመጣል። ኢንዱስትሪ ውስጥ ሁለት ነገር ማየት አለባቸው። አንደኛ አጓ ቀርቶ እያለ እኮ ዘንድሮ የኤክስፖርት ኢንዱስትሪያችን አድጓል። በሚቀጥለው 15-20 ቀን በጀት ሲዘጋ ስለማቀርብ እዛ ዲቴል አልገባም ብዬ ነው። አጓም ተዘግቶ ጫናም እያለ እኮ የኤክስፖርት ምርታችን ኢንዱስትሪ አድጓል እንጂ አልቀነሰም። ግን እሱ ብቻ አይደለም። ኢምፖርት ሰብስቲቱሽን ላይ በጣም ከፍተኛ ስራ ተሰርቷል። በጣም ከፍተኛ ኮል፣ ገብስ፣ ልብስ፣ ጫማ፣ ዩኒፎርም በጣም በርካታ ነገር ሀገር ውስጥ እያመረትን ድሮ ቢሊየንስ የምናወጣባቸው ማለት ነው። ግብርናን በሚመለከት በጣም ሰፋ ያለ ጊዜ ወስጄ መናገር የምፈልግበት የምችልበት ሀሳብ ነው። ግን እንዳልኩት በሚቀጥለው ጥቂት ሳምንታት ውስጥ መልሰን በጀት ስለምናይ ጥቂት ሀሳብ ብቻ ላንሳ። አንደኛ ግብርናን በሚመለከት የተከበረው ምክር ቤት በመጠኑም ቢሆን እንኳን ደስ ያላችሁ፣ ዘንድሮ ከ5000 ትራክተር በላይ በኢትዮጵያ ደረጃ ለግብርና ስራ አውለናል። ይሄ ትልቅ ምርታ ነው። ሰዎቻችን በሬ ከማግፋት ወደ ትራክተር እንቀይር ያልነው 5000 ደረስንና ከምናርሰው መሬት 28%ን በማሽን አረስን በትራክተር። ይሄ 5000 እንደምንም በሁለት ሶስት አመት 10000 ቢደርስ ኢምፓክቱን እናንተ አስቡት። አንደኛው ጥሩ ዜና ትራክተር ኮምባይነር መጠቀም
እድላችን ያደገ እየሰፋ መምጣት ነው። ሁለተኛው ክላስተር ክላስተር ብለናል። አሁን 45% ከምናርሰው መሬት ክላስተር ገብቷል። ቢያንስ 50-55-60 ቢደርስ በእጅጉ ያግዘናል። 45ቱን ግን ቀላል የሚባል አይደለም። ይሄን አርገን ባለፈው መህር በመህር 336 ሚሊዮን ኩንታል ያመረት ነው። የበጋ ስንዴ ሁለተኛው ዙር አላለቀም። እንደምታውቁት ለምሳሌ ባሌ 154000 ሄክታር ገና አልተሰበሰበም። በርካታ ቦታም እንደዚህ ያለ ገና ይገቡ ያን ተበቀው ሆኖ ቢያንስ 23-25 ሚሊዮን ኩንታል ይተበቃል። ከዛ በላይ የሚገፋ ግምት አለ። ሚኒመም ግን 24-23 ሚሊዮን በዝቅተኛው እናስገባለን የሚል ግምት አለ። በአንደኛው ዙር ካየነው አንፃር ይሄ እንዴት መጣ? ዝም ብሎ መጣ? አልመጣም። ፋይናንስ ችግር አለ ማንት ላይ በግብርና ሴክተር ብለን ስንጮህ ታስታውሳላችሁ። ዘንድሮ ካበደርነው 267 ቢሊዮን ብር ውስጥ 34% የወሰደው ግብርና ነው። ለግሉ ሴክተር ካበደርነው ውስጥ 73 ቢሊዮን ብር 1.2 ቢሊዮን ዶላር የግብርና ሴክተር ብድር ሰጥቷል ዘንድሮ። ይሄ ከአንድ ሶስተኛ በላይ ነው ከአጠቃላይ የአመቱ ብድር። አንድ ይሄ ለማዳበሪያ ወጣነውን የኮመርሻል ባንክ ሎን አይመለከትም። ቀድሞ እንደም ያርሶ አደር ላይ ማዳበሪያ ያሉት የፌደራል መንግስት በበጀት እንዳያችሁት 15 ቢሊዮን ብር ነው የደጎመው። ማዳበሪያ በኩንታል ከ1000 ብር በላይ ነው የደጎመው። ይሄ ደሃ መንግስት፣ ይሄ በውጊያ በብናሜት የያዘ መንግስት አርሶ አደር ከተጎዳ ከተሜም ይጎዳል ብሎ 15 ቢሊዮን ብር ማዳበሪያ አምና ያልነበረ የዘንድሮ ድጎማን ማውራችሁ። ይሄ ሰርቷል። እዚሁ ጋር የተከበራቱ ክርስቲያን የመጣሁበት አካባቢ ለማረስ ተቸግሯል በኦፕሬሽኑ ምክንያት ስላሉ ኦፕሬሽኑን በኋላ መጣበታለሁ። ያው እሳቸው በጣም አምራች ከሆነ አካባቢ ስለመጡ ስለምርት ይገባቸዋል። ባለፈው አመት እርሶ እንደሚያውቁት 486000 ሄክታር ነበር ምዕራብ ጎጃም ያረሰው። ዘንድሮ ግን 495000 ሄክታር ነው ያረሰ ያለው። ምዕራብ ጎጃም ውስጥ የእርሻ ሁኔታ እንደዚህ ነው እያደገ ያለው። እንኳን አርሶ አደር ማረስ አቅቶት ሊቆም ቀርቶ ጥድፊያ ውስጥ ነው ያለው። ሁለተኛው ዘንድሮ የአማራ ክልል ትራክተር ገዝቶ ለአርሶ አደር ሲያርስ 19 ትራክተር በቁጥር ከሁሉም ዞን አንደኛ የወሰደው ምዕራብ ጎጃም አንደኛ የወሰደው። ሶስተኛ ማዳበሪያ በሚመለከት ለአማራ ክልል ከተሰጠው ማዳበሪያ ትልቁን ቁጥር የወሰደው ምዕራብ ጎጃም። ለምን? አምራች ስለሆነ። መፈናቀልን በሚመለከት ቀደም ሲል በነበረው አምናቻምና በነበረው ግጭት ከተለያየ አካባቢ ተፈናቀሉ ሰዎች በየዞኑ በየወረዳው አሉ እርሶ እንዳሉት። ነገር ግን የአሁን ኦፕሬሽን በሚመለከት ከዚያ ጋር አስተካከው ስላነሱ የአሁን ኦፕሬሽን በሚመለከት በምዕራብ ጎጃም አንድ ሰው አልተፈናቀለም። ሁለት አይደለም፣ አንድ ሰው። እኛው እንጎዳለን። ከዚህ ውጭ ኦፕሬሽኑን በሚመለከት ግን የተፈናቀለ ሰው የለም። ኦፕሬሽኑ በኋላ መጣበታለሁ። ማምረት የተቸገረ ሳይሆን የምዕራብ ጎጃም ህዝብ የተሻለ ምርት የተሻለ ስራ እየሰራ ያለ በዚያው ልክ ደግሞ መንግስትም እየደገፈው ያለ መሆኑን ግንዛቤ እንዲወሰድ። ይሄ በመሆኑ ግብርና ታዳ ምን ይመጣል ያላችሁ እንደሆነ በብልጽግና ጉባኤ የወሰነው በሚቀጥለው ጉባኤ ስንዴ ኤክስፖርት እናረጋለን የሚል ጉባኤ የወሰነው ውሳኔ ቢሆንም እኛ ግን በሚቀጥለው አመት ከጉባኤ አንድ አመት ተኩል ቀድመን ኤክስፖርት እናደርጋለን። ምን ማለት ነው? ስንዴ ለማኛ ሀገር ስንዴ በላለው ሳይሆን ኤክስፖርት አደርጋለሁ ወደ ምትልበት ደረጃ የወሰደ የግብርና ሪፎርም ነው የተሰራው። የጋሮ እርሻ ቤተ መንግስት አይታችኋል። አዲስ አበባ በጣም በስፋት እየሄደ ነው ያለው። አንዳንድ ይሄ ትልቅ ምርታ ነው። ከዚያ በላይ መሄድ እንችላለን። የያዘን ሎጂስቲክስ ነው፣ የያዘን መንገድ ነው፣
ምርቱ ያለበትና ፍላጎት ያለበት ማገናኘት ችግር አለ። በባህሪው ፍሩት በማንኛውም ትራክ የሚጫን አይደለም፣ ስፔሻል ትራክ ይፈልጋል ስለሚበላሽ። እነዛን አቅሞች መገንባት ችግር ቢሆንብንም በፍሩት በጓሮ አትክልት በስንዴ እመርታ መጥቷል። በቡናስ በግሪን ሌጋሲ ቡና በስፋት ስለምንጎርድና ስለምንተክል በታሪካችን ለመጀመሪያ ጊዜ $1 ቢሊዮን በላይ ኤክስፖርት አድርገናል። በነገራችን ላይ የዛሬ 12-13 ዓመት ገደማ የኢትዮጵያ ካቢኔ ሜቢ 15 ዓመት ኤግዛክት ጊዜውን ባላስታውሰው የኢትዮጵያ ካቢኔ የኢትዮጵያ ኤክስፖርት 1 ቢሊዮን ገባ ብሎ ተሰብስቦ ሻምፓኝ ከፍቷል። አጠቃላይ ነው ማውራችሁ። ዛሬ የኢትዮጵያ ቡና $1 ቢሊዮን ገብቷል። አጠቃላይ ኤክስፖርት በኋላ መጣበታለሁ። ታስታውሳላችሁ ኤክስፖርታችን ለሰባት አመታት ከሪፎርም በኋላ ለሰባት አመታት ዲክሪዚንግ ሬት ነበር፣ አያድግም፣ አድጎ አያውቅም። ባለፈው አመትና ዘንድሮ ነው ሪፎርም ብለን ዲቫሉዌት አድርገን በሰራ ነው የሪፎርም ስራ በሁለት አመት ውስጥ ተጨማሪ 1 ቢሊዮን ጨምረን 3 የማይሞላውን 4 ያስገባ ነው። 1/3 ከነበረው ኤክስፖርት የጨመረው በሁለት አመት ነው። ይሄ በገበታ ለሀገር የሚሰሩትን ስራዎች አያካትትም። ቅድም የጎበኛችኋቸው የታዩ ስራዎች አይካተቱም እዚህ ውስጥ። በገበታ ለሀገር የሚሰሩ ስራዎች ኢምፓክት አላቸው፣ ኢኮኖሚካሊም በኢምፕሎይመንትም በሁሉም። አልጠቅሳቸውም፣ ብዙ ጊዜ አውርቻለሁ። እንጦጦ ጎርጎራ ኮይሻ አይደለም ዛሬ። ግን አንድ ፖይንት ላንሳ። 4 ላይብረሪዎች በዓለም አቀፍ ስታንዳርድ ለልጆቻችን እየገነባን አንድ አብርሆት ታሪካችንን ከዓለም ታሪክ ጊዜ ካላቸው ከጻፉ ሰዎች የምንማርበት መጽሐፍት በዲጂታል ፎርምና